ራሱ ቤትሽ ፈርሷል ቤት ስለፈረሰ ይያለቀሽ ነው ይያዘንሽ ነው ተስፋ ቆርጠሻል ቤት ፈርሷል ቤትሽ ፈርሷል እግዚአብሔር ሰቆዋላለች እንዴት ነሽ ቤትሽ ፈርሷል እስቲ ጉባኤ ጋር አንድ ጊዜ ለጌታ ክብር ያመጣል ለጌታ ክብር እስቲ ልልታ እስቲ Hallelujah. ባታገብ ሰው አለ? የለም። እዚህ ሰው አለ? የለም። ኳላ ሰው አለ? የለም። ከፊት ሰው አለ? የለም። ይሄን ቀን ያስ ከዛሬ በኋላ ተጨማሪ ነብይና ሐዋርያ ያሶ ማንንም ትንቢት ምናገር ሳያስፈልግ። አሜን። ልጄ ሆይ እኔ ካንተ ጋር ይሆናለሁ። አሜን። በምትሄድበት መንገድ ሁሉ አግዛለሁ። አሜን። በጸጋ ይባርካለሁ። አሜን። በገንዘብ ይባርካለሁ። አሜን። በልጆች ይባርካለሁ አሜን እንዴት ይሄ ጉዳይ ወደ ስዊች ገባ እስከምን ሰዎች ብሎ እስከሚያወሩ ድረስ አሜን ዛሬ ላይ ምንም የትም አይደስም ብሎ ካንተ ኳላ በኩል አላስፈላጊ ጉዳይ ባንተ ላይ ምመነዘዝ እንትም ብሎ ሰዎች አለው ግልጽ ነው እነት ነው ከሰረ ወደቀ ድጋሚ አይነሳ የሚሉ ሰዎች አለው አዎ አንተ በሰው እይታ ባዶ ሆነሃል ልክ ነው ከቅርብ ጊዜ በኋላ እንዴት ትላለህ አዎ እነዚያ ሰዎች እንኳን ከኔ ተለየው አህ ከነዚያ ሰዎች እንኳን ተለየው አሜን እንኳን ብቻዬ ወጣው አሜን እያልክ እዚህ ቤት ቆመህ ትመሰክራለህ አሜን የሆነ ሆኖ ግን ከዛሬ ቀን ጀምሮ ጌታ እንዲህ አለ ከዛሬ ቀን ጀምሮ አሜን ብቻህ አህ በሐዘን በለቅሶ አህ ብቻህ ሆነ ምታለቅሶ ምትጮህም አህ ጮህ ተሰምቷል እውነት ነው አሜን በጌታ ፍቶኝ እና ምናገረው ይሰል ያለክ ለምን እንደሆነ በቅድስና ተሆናለ ለምን እንደሆነ መሰረት ፈልግን ግን ለምን እንደሆነ ሰይጣን አንተን በተለይ በፋይናንስ ዜሮ አድርጎ ሊያስቀምጥ ፈልጉ እውነት ነው ግን ዜሮ አድርጎ ሊያስቀምጥ ምንም እና በኔ ቦታ ቁጭ በልልኝ ለጌታ አንድ ሰው ያጨበጨባል እስቲ እልልታችሁ ለጌታ ክብር ይሄ ለምን አይጨርስልኝ ይያልክ ነው በጣም አንተ ማልጨረስከም አንተ ማልጨረስ ስጋት አለበ ዙሪያ ላይ አንተ ማንንም የለ ስጋት አለበ አህ ይሄ ጉባኤ ሁሉ ቆመት እንት ብናገ አንተ ስጋት አለበ እንዳትወስል ዙሪያ ባዶ ሆነዋል አህ ወጣ እግዚአብሔር ካንተ ጋር ይሆናል አሜን ጀምር እግዚአብሔር ካንተ ጋር ይሆናል አሜን እሴ እኔ ሙሉ ሰው ነኝ በሴ እኔ ሙሉ ሰው ነኝ ድገምስ እኔ ሙሉ ሰው ነኝ ድገምስ እኔ ሙሉ ሰው ነኝ ለጌታ ክብር እስቲ አንድ ሰው ያበቃ የኔ ጌታ ይሄ ነው አምላክ የምለው ይሄ ነው ደግ ቸራልኩት እግዚአብሔር ወደድኩት ይሄ ነው የኔ ጌታ ይሄ ነው አምላክ የምለው ሃሌሉያ እሴ እኔ ሙሉ ሰው ነኝ በርሲ እኔ ሙሉ ሰው ነኝ ድገም እስቲ እኔ ሙሉ ሰው ነኝ አንዴ ቆምና እስቲ ወደ ህዝቡ እጅ እንዲያርክ አይ አይደለም ዛሬ እኛ በዚህ ጉባኤ ነው የምናገለግለው ይሄ ብዙ መቶ ሺህ ሰዎችን ከታም እንደምታወራ ባላቅን ገና በእንግሊዘኛ አሜን ብሎኛል እነት ነው በቃ ሰምቻለሁ አሜን ቆጭ በለ እንመለሳለሁ ለጌታ ክብር እልልታ ጭብጨባ ደስ ያለው ሰው እግዚአብሔር የኔ ዳኛ አንተ አድማሱ አውቀሃል አውቀያለሁ ነብይ ሆነ ትልቅ ጸጋ ይዘ ጌታ ለታገለግል ስትነሳ ኳላ በኩል በማይመች መንገድ ሰዎችን ባንተ ላይ ሰብስቦ ሶ ተነስተው ለረጅም አመት ካገለገልክበት ከቸርች አንተን አውጥቶ ማትፈልገው ቦታ ጦር ሜዳ እንድትሄድ ማትፈልገው ስራ እንድትሰራ አሁንም ከሚሊሻ ሆነ እንድትሰራ ጸጋ እንድመታ ከቤተ ክርስቲያን አንተን ያባረረሰው ነው እኔ በርሲ እኔ ድጋሜ እነሳለሁ በል ድጋሜ እነሳለሁ ገና አንተ ሳትወለድ እናትን አየዋት ገና አንተ ሳትወለድ አባትን አየው ገና አንተ ራስህ ሳታቅ እናት ስትሞት አየዋት አባት ሲሞት አየው አንተ ብቻ ቀርተህ አየው አርሳባ እንደ ድንገት መጣ በአክስቲ ቤቲን አስኮላይ
አስኮለኝ አው ልክ ነኝ ልክ ነው ይሄ ሁሉ አግዘበ አሳድጎ አንተ ሞከ ጌታ ወጭ የምታቀው ነገር የለም የለኝ ነገር አታቀኝ አላቀ በቸርች ውስጥ ያገለገክ 9 አመት ቆይተ ከዛ ቦታ ላይ በአንድ ቀን ተናባሩ አይደለም አው ተናደ ጦር መጣ ሄዳል አው ሄዳል አው አሁን ሁሉ ከባዶ ሆኗል አው በሰዎች እይታ ከቸርች ተባረርክ እንጂ ጌታ ግን እንዲህ ይላል ልጄ ነቢ መልካም ማታ ራስን ልቆ ልጄ አመን ነቢ መልካም ማታ አው ጋምበላቱ ለጌታ ክብር እስቲ ክብር ጌታዬ ክብር አባባ ጠላቴ ዛሬ ብራይ ገባ ክብር አባቴ ክብር እስሴ ጠላቴ ዛሬ ብራይ ገባ ሃሌሉያ እንዲህ በልልኝ አስኮ ቢቀር አስኮ ቢቀር ጋምበላ አለ ጋምበላ አለ ጋምበላ ቢቀር ጋምበላ ቢቀር አዲስ አበባ አለ አዲስ አበባ አለ አድማሱ አድማሱ አንተና ጋምበላንቸው አንተና ጋምበላቸው ከእንግዲህ እ ክብር ለጌታ አቹ ከስ ይበላ ለጌታ ክብር ጌታዬ ክብር አባባ ጠላቴ ዛሬ ግራይ ከባ አረካያ የማንነቴ አንተ ሳገኝ ሞላ ጉለቴ ክብር ጌታ እግዚአብሔር ሆይ በርሲ እግዚአብሔር እኔንና የምወዳት ባለቤቴን የምወዳት ባለቤቴን ደግሞ ልጆቼን ደግሞ ልጆቼን በተለይ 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 ልጄ ተስፉ ልጄ ተስፉ ልጄ ሚራፍ ልጄ ሚራፍ አዲስ አበባ ትገባላችሁ አዲስ አበባ ትገባላችሁ አሜን ንጸልላችሁ ስቀኝን ከፋግና ሌላ አለ በል ድገሙስቲ ሌላ አለ አንድ ድገሙስቲ ሌላ አለ አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ አንድ ሰው ፊቱ ስላጠቆረ ልብ አይውደቅ አሜን አንድ ሰው ኮስተር ስላለ ልብ አይውደቅ አሜን ዛሬ ልብ ያገለግላችኋል ሌላ አለ አሜን ሌላ ስራ አሜን ሌላ ከተማ አሜን ሌላ ሀገር አለ ሌላ ቢዝነስ አለ ሌላ አሜን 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 አንድ ቀኝ ከፈርግና ሌላ አለ ሌላ አለ ምን አልከኝ ሌላ አለ ለአንዳን ሰዎች አዋሳ ባይመች ሌላ አለ አሜን አዲስ አበባ ባይመች ሌላ አለ ሌላ አለ ኢትዮጵያ ባይመች ሌላ አለ ሌላ አለ እግዚአብሔር ላንተ ያዘጋጀው ቦታ አለ አሜን እኔ ዛሬ ጸልይልሃለሁ ጊዜ ከደረሰ እግዚአብሔር ያሻግራቸዋል አሜን ታሪካችሁ ይቀየራል ይቀየራል አንድ ድገሙና ሌላ አለ በሰማይ ሌላ አለ አሜን ጉሩሚዬ ወይ እስኪ ሌላ አለ በል ሌላ አለ አማራጭ በር እኛ ሶ አምንድን ሀገር ንቀን አይደለም ኤስ ከቀረ ጋምቤላ ነው የሚቀረው እሰይ እሰይ ጋምቤላ አነ ኩሸላኔ ኩሸያኔ ያገር መጥፎ የለም ከተማ የናቆ አይደለም እስቲ አሜን አሜን እሷም ጌታ ሆይ በሰማይ የለም ፍርድ ያስባለው ጋምቤላ ነው ጋምቤላ ነው እጅን ከፋር እስቲ ልጸልይላችሁ አው አው በሉኛ አው አንተም ያላየው በሰዎችን ያላየው ሰው ሁሉ ያላወቀው እግዚአብሔር ያዘጋጀልን አሜን መልካም ከተማ አሜን መልካም ጸጋ አለ መልካም ቢዝነስ አሜን መልካም ቦታ አለ እግዚአብሔር ከዛሬ ማታ ጀምሮ ያዘጋጀልህ አሜን ቀኝ ከፈርግና ገበታን በፊት ያዘጋጀልኝ ገበታን በፊት ያዘጋጀልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ አናተ መልክክ አሜን አድማሱ ያያይ ቀባሎ ቀናበል ለጌታስ ለጌታ እልልታ ጭብጨባ ክብር እስቲ ጭብጨባ ይሁንለት ለጌታ ክብር ይሁንለት ዳኛዬ እግዚአብሔር እኔ ዳኛዬ አንተ ነህ እኔ ዳኛዬ አንተ
آمين. يزاريك علوم من دبر ملاو. እግዚአብሔር ረኛዬ ነው የሚያሳጣኝ የለም በለመለመው መስክ ይመራኛል በረፍቱ አዘንድ ያሳድረኛል ነፍሴን መለሳት ስለሱ በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም በትርና ምርኩዝ ያጽናኑኛል በፊቴ ገበታን አዘጋጀልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ سو አይሁንም ስሉ ሰው አረገኝ ጌታ ጌታ Amen. داوود تاناش نو ادله تاناش نو بلاتينا نو بلاتينا نو سامول زيت يزو قومو نه زيت يزو قوموال ان اباتو تلالقوچن امتا ان ايليابن ان سامانا امتا رجاجوموچو وفافراموچو ايه ايدلم ميلان اغزابير ايه ايدلم مال اهونم ايدلم ميلان ايدلم مال اهونم ايدلم ايدلم مال لاكا ايدلم سيبال اندو متو يقومي ايدلم سيبال اندو يقومي ايدلم سيبال كله قومو نه كلهم قوموال በመጨረሻ ዳዊት መጣ እረኝነት ቦታ ነው ያለው ዳዊት ሲጀመር ቁጥር ውስጥም አልገባም አልተፈለገም አባቱ ራሱ ንቆታል ወንድሞቹ ራሱ ንቀውታል ከጫካ መጥቶ ተቀባ ቆይ ቆይ ከየት መጣ ከጫካ መጥቶ ከጫካ ላከ ዳዊት ይፈልጋል ሲባል ዳዊት ከዛ ቀን በፊት በቤተሰብ አብ ይፈልጋል ተብሎ አይታወቅም አይታወቅም የመጀመሪያ ጊዜ የመጀመሪያ ጊዜ መጣ መጣ ላካስ መጣ ግማሽ ወንድሞች እዛ ቆመዋል ቆመዋል ግማሽ እዚህ ጋር ቆመዋል ቆመዋል ዳዊት መጥቶ ለክስ ቆም ጌታ ይሄ ነው አለው እነት ነው ለክስ ሳሙኤል ዘይቱን ከፍ ሲያደርግ ዳዊት ያለው እንዴ ነው ቆይ ቆይ አንዴ ቆይ ቆይ ምን ፈለከ ባጠገብ ያሉ እነማን ናቸው yes ከዛ አየ ወንድሙ ነው እነት ነው የልብን ተንኮልን ያቃለው ብሎ ያለው ብሎታል ያኔ አየ ወንድሙ ነው እነት ነው ዳዊት ያለው እንዴ ነው እነት ነው ወደ ቀኛ አየ ወደ ግራ አየ እነት ነው አባት ተወኝ እነት ነው እናት ተወችኝ ወንድሞች ተወኝ አንተ ግን ተቀበለህኛል ተቀበለህኛል አሜን አንተ ግን ተቀበለህኛል አንተ ግን ተቀበለህኛል ጠላቶች ያው ኮሌላ ፈደልኩ የገዛ ወንድሞች ያየ ዳዊት እንዴ አለ እነት ነው በጠላቶች ፊት ለፊት ፊት ለፊት ራሴን በዘይት ራሴን በዘይት አባህኝ አሜን ብላቴናዬ ያለው በትንሽነት ወንድሞች መርጦ ነስቶኝ ሳላባቴ አምላክ አስጠረቶኝ እንቅባት ፈሶብኛል ለተለየ ዓላማ እኔን ፈልጎኛል ስሙን ማነው ያሉ ያ ያልተገረዘ የእስራኤል ልብ እኛ በዘበዘ Amen. Hallelujah. Amen. አሁን ጌታ ህይወቱን አሳየ አስኮን አሳየ እናቱን አሳየ አባቱን አሳየ ጋምቤላ አሳየ ፓስተሩ አሳየ ትከጀ ሲበር አሳየ ጫካ ሲሄድ አየው ጦር መዛ ሲሄድ አየው ይሄ ሁላ ጌታ አሳየ እነት ነው አሁን ጌታ አለ ግን አሜን ከቸርች ውስጥ ተሰረዘ እንጂ ከቸርች ውስጥ የሚጠፋ እንጂ በኔ ዘንድ ዛሬ ነቢ ተብለ ትጠራለ ጌታን አክብሩለት በእልልታ በጭብጨባ በጩኸት ሃሌሉያ እንዲያግጅን እግዚአብሔር ሆይ እግዚአብሔር ሆይ ስለሰማኸኝ ስለሰማኸኝ አመሰግናለሁ አመሰግናለሁ ስለሰማኸኝ ስለሰማኸኝ በህይወቱ ጦር ሜዳ መሄድ ሚሊሻ መሆን እንደዚህ ስራ መስራት በህይወቱ አስቦ ያቅም ተናቶ ይዘው ጉዳይ ሁሉ ጌታ አሳየኝ አሁን እንዴ ነው የምትሆነው ልጆች አንተም እግዚአብሔር ነገር ሁሉ አዘጋጅቶልክ ጋምቤላ ይያለክ ለልጆች መሆን አልቻልክም ቤት ክሬ አልቻልክም ወነት ነው ያቺ የምትወዳት ባለቤት በቸርች ጉዝ ወድዚ በየቀን ቸርች ማታ ቸርች ወነት ነው ዞሮ ባለቤት ወነት ነው እስካሁን ዛ ደክመ
ለራሴ መሆን አልቻልከም ለልጆቼ መሆን አልቻልከም ለቤት ክሬ አልቻልከም ወነት ነው ይወቱ ችግር ሆኗል ወነት ነው በቅርብ ጊዜ ውስጥ እግዚአብሔር በአርሳባ ከተማ ላይ የራሱ የሆነ ቤቶች ከልጆች አልፎ ሌላ ሰው ታኖራለህ አሜን እና ተበርክክ እላጀ ዳኩር እግዚአብሔር ሆይ በልስ እግዚአብሔር ሆይ ይሄ ወልዚ ጫካ ውስጥ ሄደ ሰዎች ማሳጠኛ ሆኖ እየሰለጠነው አንተ ጫካ ውስጥ ገብተህ ደሞ አንገት እንደዚህ ተክለ እየጸለይክ ነበር ወነት ነው ልክ ነኝ ወነት ነው ጫካ ውስጥ ራሱ ለስልጣና እንኳን ሄደ ትጸልያለህ ወነት ነው ትጾማለህ ታለቅሳለህ ወነት ነው በህይወት አንተ የምትወደው ጌታን ብቻ ነው የምትወደው ወነት ነው አሁን የምትወደው አምላክን ታገለግላለህ አሜን ለጌታ እልልታ ጭብጨባ ክብር እስቲ ክብር የታለ ለጌታ ጭብጨባ ለክብር ለጌታ ደስ ያለው ብርቱ ተብሎ ታምኖበት ልብን በሱ ላይ ተጥሎ አለልኝ ለኔ ያለ መኖር ስመኝ ተዘልሎ የተደገፈው ሸምበቆ መሆኑን እንዲያው ሳያውቀው እንዲንገት ተሰብሮ ወደቀ የዚያ ሰው መተማመኛው እኔ ግን በላይ ላይኔ Hallelujah. Amen. እንኳን ደስ አለ። እንኳን ተሳካልክ። Amen. 2016 ጀምሮ አዲስ አበባ ከተማ ላይ ትገባለህ ታገለግላለህ ጌታ ካንተ ጋር ነው። Amen.